ጆዬ ፓፈር ልጅ ታሪኩ ያ ኦፈር ካም ባክ ሺ ኢዝ ላይክ ኒጋ ቢች አሰላሁት ጆዬ ፓፈር ያ አንድ ላይ ተጣጣም ምንም አልፈጠረ ያመጣ የመጣ ምንም አላመጣ ላይክ ማን ኒጋ ቢች አስቤሽ አላውቅም ላይክ ነገሩን እኔ ማላወኩም ማንም ያብላለውን እኔ አልቀምሰውም ኒጋ ይረስልኝ ብያለሁ ለይለን አንድ ላይ ተጣጣም ምንም አልፈጠረን ያመጣ የመጣ ምንም አላመጣ ነገ ለመረሳሽ አሁን አትጥበቂ ጊዜ ወስነዋል አትገላለጪ ከጎኔ ቆምሽበት ምክንያት አውቀዋለሁ ምን ይፈልገሽ ነው ይይልኝ ከፊቴ አንተ ተጠልቂኝም የላይኛው ጌታ ቢያይ ምን ይለናል እሺ ይጠብቀኛል ከጎኔ ነው ሁሌም አውቃለሁ አንድ ቀን ይደርሳል ሁሌም ማሸዋ ነው በሲንቱ ጨምሬ አስደስትሻለሁ ማንነቴንማ ያኔ ታውቂዋለሽ እግሬን ታጥቢያለሽ ትሰጊልኛለሽ አዎ አንቺ ቢት ነሽ ስምሽን አታጥፊ ነገ ለሚያልፍ ቀን ሁሉም ሰው ያማሻል ሳይዋልሽ አንቀን ፋፈሩን በሰሞች ነበር ያኔ አውቃለሁ ምን ጊዜ ፈጣሪ ያለ ጎኔ ታሪኩ ኒጋ ልጅ ታሪኩም ደግሞ እንደዚህ መክርሻል ያንቺን ውድቀት ደግሞ የሚፈልጉ ሰዎች የልጅ ታሪኩን ምክር እንዳትሰሚ ይሉሻል በደንብ አድርገሽ ስሚ ከሱ የበለጠ የምን ይጠቅምሻል ቢሽ መሆን አይጠቅምም ሁሌ አያስደስትም ለገንዘብ ብላችሁ ራስን መጉዳት በትንሽም አይጠቅምም ባቢላን ሲመጣ ሁሉ ጊዜ ይሮጣል ቢሽን ተከትሎ ራን ይላል ከዚህ ሁሉ ጭንቀት ከዚህ ሁሉ መከራ ራስሽን ጠብቂ ከነዚህ ወሮበላ ይጠቅምኛል ለሽ ካሰብሽ ተሳስተሻል ነገ ይጎዱሻል ወደ ቤቱ ሂጂ ለፈጣሪ ነግረሽ እሱ አስተካክሎ እሱ ይመልስሻል እንዳልኩሽ ነው እንግዲህ በስተመጨረሻ አንድ ሰው ይመጣል አንቺ ጋር ተፈራራ ሌላ ምን እላለሁ ፈጣሪ ከጎንሽ ይሁን ካንቺ ጋራ ሌላ ምን እላለሁ ፈጣሪ ከጎንሽ ይሁን ካንቺ ጋራ ይሁን ካንቺ ጋራ